شي هين مسالين ملكات مسالين دزين دبال هولاد تربي عرات من مالتنا وهي مالت كزرفيت انت تمارنو انقدي من دنو كفلافيت عندن ناس قدمالن جمع ريالك يا اكسبوننتن ويمسلا ربي سنمار دزاتا بابلن نبارنا عندن ناس قدمنا كزابو خالا ترابيون قطر باربيو لك قطر النابزالن نبريتا بابلن سلزي هي مالت سيبازا بهولاد عراتك زي هولادتن دزي عدرقي عبزالهي هي مالت عسرا سدستنو አሁን እዚህ ጋር እንድታዩት የፈለኩት ነገር ምንድነው እንደዚህስ ቢሆን ለምሳሌ ሁለት ርቢ ኔጌቲቭ 4ስ ቢሆን ምን ይሆናል አሁን ይሄ ማለት ምን ማለት ነው አንድ ትኖራለች አሁን እዚህ ጋር ይሄ ማለት ኔጌቲቭ 16 ማለት ነው ብላችሁ ታስቡት ትችላላችሁ ግን አይደለም ኔጌቲቭ አመታመለከተን ከላይ ያለችው ኤክስፖነንቱ ላይ ያለችው ኔጌቲቭ አመታመለከተን ለምሳሌ የላይኛውን ብትመለከቱ ሁለትን አራት ጊዜ አብዙ የሚል ትዛዝ ነው ይሄ 2 rest to 4 ወይ ማለት ሁለት ርቢ አራት ሁለትን አራት ጊዜ አብዙ የሚል ትዛዝ ነው እዚህ ጋር ምትመለከቷት ኔጌቲቭ ግን የምታሳየው ሁለትን አራት ጊዜ አብዙ ከማለት ይልቅ አካፍሉ ወደ ማለት ስሜት ነው የሚሄደው ስለዚህ እዚህ ጋር አንድን አስቀደመን እንዳባዛ ነው እዚህ ጋር ደግሞ ምን እናደርጋለን ማለት ነው ሲባዛ እንደተና በአንድ ከማባዛት ይልቅ ተራቢውን ቁጥር አንድ ሲካፈል ለያልን የተራቢውን ቁጥር እንጽፋለን ይሄ ማለት ምን ማለት ነው አራት ጊዜ ማለት ነው ይያካፈልኩ ይኖ ተመልከቱ ተራቢውን ቁጥር ከዲኖሚኔተር ወይም ደግሞ ታህት አድርጌው በአንድ ይያካፈልኩኝ ነው ስለዚህ ይሄ ማለት ምን ማለት ይሆናል አንድ ሲካፈል ሁለት ሁለት ሲባዛ በሁለት ሲባዛ በሁለት ሲባዛ በሁለት 16 ይሰጠኛል ስለዚህ ይሄ 1 over 16 ይሆናል ኦር ደግሞ በሌላ ከዚህ በፊት ባሳየኋችሁ ቪዲዮ ላይ ባለው ቀመር ደግሞ ተጠቅመንም سنሰራ ምን ይሆናል ሁለት ርቢ ኔጌቲቭ 4 ማለት ይሄ ማለት ከ በጀነራሉ እንደ ማጠቃለያ ቀመር ብዬ ባሳየኋችሁ መሰረት ይሄ ማለት 1 over 2 raised to 4 ማለት ነው ተባብለናል ስለዚህ ይሄ ማለት ምን ማለት ነው 1 over 2 times 2 times 2 times 2 ማለት ነው ስለዚህ 1 over 16 በዛኛው መንገድ ብታሰሉት በዚህኛው መንገድ ብታሰሉት አንድ አይነት ነው ማለት ነው ስለዚህ አሁን ወደም እንድታዩት የፈለኩት ኔጌቲቭ ኤክስፖነንትስ ወይም ደግሞ የአሉታዊ ቁጥሮችን የያዙ የርቢዎች በሚኖሩበት ጊዜ እንዴት እናስላ የሚለውን ነገር በደንብ በግልጽ እንድታስቡት ነው ሌላ ተጨማሪ ደግሞ ምሳሌ እንመልከት ለምሳሌ መልበል 3 raised to minus 3 ልበል ስለዚህ አሁን በተነጋገርነው መሰረት ይሄ ማለት 1 over 3 raised to 3 ማለት ነው ይሄ ማለት ደግሞ 1 over 3ን 3 ጊዜ እንደዚህ አድርጌ አባዛዋለሁ ማለት ነው ይሄ ከ1 over 27 ጋራ እኩል ይሆናል ማለት ነው ሌላ ደግሞ እንደዚሁ ትንሽ ኮንፊውዝ ሊያደርግ የሚችል ደግሞ ምሳሌ እንመልከት ለምሳሌ ምን እንበል ኔጌቲቭ 2 raised to ኔጌቲቭ 3 እንበል ስለዚህ አሁንም ቀደም ያደረኩት ነው የሚከተለው ኔጌቲቭ ስለሆነ ኤክስፖነንት ይሄም ደግሞ አርቢው 1 over ልና ኔጌቲቭ 2 3 ጊዜ አበዛዋለሁ ማለት ነው እንደዚህ ቢይ ስለዚህ ይሄ ማለት ምን ይሆናል 1 over negative 2 ሲባዛ በnegative 2 ሲባዛ በnegative 2 ይሆናል ማለት ነው ይሄ ማለት negative 1 over 8 ይሆናል ማለት ነው ሌላ ደግሞ ተጨማሪ ምሳሌ እንመልከት ለምሳሌ እንደዚህ እንበል 5 ሲካፈል 8 ለበለና ይሄ በnegative 2 ሲራባ ብለን ነበል ያው ከዚህ በፊት እንደምናረገው እንደዚህ እናረጋለን 1 over 5 over 8 raised to 2 እናረጋለን ስለዚህ ይሄ ማለት 1 over 25 over 64 ይሆናል ይሄ ማለት ሁለቱንም ይያራባ ስለሆነ 5ንም 8ንም የሚያራባ ስለሆነ ሁለት ስኩዌርስ እናረገው ወይም በሁለት ስናራባው 25 እና 64 ይመጣል 5 እና 8
ስለዚህ ይሄ ማለት 64 over 25 ማለት ነው። አሁን አስተውሉ። ይሄ ማለት 5 ሲካፈል ለ8 በኔጌቲቭ 2 ማራባው ከሆነ ይሄ ማለት ምን ማለት ይሆናል ማለት ነው? ግልባጩ ወይም ደግሞ ሪሲፕሮካሉ 8 ሲካፈል ለ5 ሲባዛ በ2 ነው። ምክንያቱም ይሄ ማለት 64 25 64 ሲካፈል ለ25 ማለት ስንጽፈው እንዴት ይሆናል? ይሄ ማለት 8 ሲካፈል ለ5 ሬስቱ 2 ማለት ነው። አሁን በኔጌቲቭ 2 በሚራባበት ጊዜ ግልባጩ ወይም ደግሞ ሪሲፕሮካሉን ነው ምናረባው በኔጌቲቭ 2። በፖዚቲቭ 2 ከሆነ ራሱ 5 ሲካፈል ለ8 ይሆናል። ያ ማለት ደግሞ 5 ሲካፈል ለ8 ርቢ 2 ቢሆን ኖሮ 25 ኦቨር 64 ይሆን ነበር። ነገር ግን ኔጌቲቭ 2 ስለሆነች ይሄንን እንገለብጣለን። ላዕሉን ታህት ታህቱን ላዕል አድርገን ነው ውጤቱን ይመጣልን ኔጌቲቭ። እዚህ ጋር ብትመረከቱ ለምሳሌ ወይም በሌላ አገላለጽ እዚህ ጋር 2 ሬስቱ ኔጌቲቭ 4 ያልነው ቅድም እዚህ ጋር 2 ሬስቱ ኔጌቲቭ 4 ያልነው ይሄ ማለት ምን ማለት ነው? ምን ብለን እናስብ ወይም ያደርገናል? የሁለት ግልባጭ ማን ነው? ወይም ሪሲፕሮካሉ የሁለት ማን ነው? ማንኛውም ቁጥር ሁለት ማን እንዳጻጻፉ 2 3 4 ብሎ ሲጻፍ ኦቨር 1 እንዳለው በውስተ ታዋቂነት ይታወቃል። ስለዚህ የሁለት ሪሲፕሮካል ወይም ደግሞ ሁለት ሲገለበጥ 1 ኦቨር 2 ይሆናል ማለት ነው። ስለዚህ ይሄ 1 ኦቨር 2 ይሆናል ሬስቱ 4። ይሄ ማለት 4 አንድንም ታረባለች ሁለትንም ታረባለች ላዕሉንም ታህቱንም ታረባለች። ስለዚህ ይሄ አገላለጽ ከዚህኛው አገላለጽ ጋር አንድ አይነት ነው። ስለዚህ ኔጌቲቭ ተብሎ ኤክስፖነንት በሚሰጠን ጊዜ እና ላዕልና ታህት ሲኖረው ላዕሉን ታህት ታህቱን ላዕል አድርገን ማሰብ እንችላለን ማለት ነው።